ጤና ይስጥልን ተመልካቾቻችን፣ ሰብሎ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። በጎንደር ከተማ በሼህ ገማል ለጋ ስርዓተ ቀብር ወቅት ከተፈጠረ ግጭት በኋላ በተፈጸመ ጥቃት እስካሁን ባለው ከ10 ሰዎች በላይ መሞታቸው፣ በርካታ ሰዎች መጎዳታቸውን፣ መስጊዶችም መጠቃታቸውን፣ ከዚህም አልፎ ንብረት መውደሙ፣ የግለሰብ ቤት መጠቃታቸውን የጎንደር ቲክባ አባላት አሳውቀዋል። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ በጎንደር ሙስሊሙን የማጥቃት መስጊዶች የመድፈርና ንብረቶችን የማውደም የተደራጀ ጥቃት እናወግዛለን ብሏል። ዛሬ የጎንደር ከተማ ጸጥታ ምክር ቤት ባወጣው መግለጫ ትላንት በአራዳ ክፍለ ከተማ የተፈጠረው ሁኔታ በፍጹም የክርስትናና የእስልምና እምነት ተከታይን ሊወክል የማይችል ነው ብሏል። ምክር ቤቱ ጥፋቱ የተፈጸመው በጥቂት ጽንፈኛ አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የሚያበቃ ምክንያት በመምዘዝ ጥፋት እንዲፈጠር የተቀነባበረ የተመራ ሴራ ነው ሲሉ ገልጿል። በዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የህይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ አጋጥሟል ሲል አሳውቋል። አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር ከሁሉም የአካባቢ ስምሪት ቁጥጥር እየተደረገ እንደሚገኝ የጸጥታ ምክር ቤቱ አሳውቋል። የሰላም ማስከበር ተልዕኮ ላይ ተሰማርተው ወደ ሀገራቸው ያልተመለሱ ጥቂት የሰራዊት አባላት ወደ ምድብ ስራቸው እንዲመለሱ ጥሪ ቀረበ። በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ያልተመለሱ ጥቂት የሰራዊት አባላት ወደ ምድብ ስራቸው እንዲመለሱ የፌዴራል መከላከያ ሚኒስቴር ጥሪ አቀረበ። በሽብርተኝነት የተፈረጀው የህወሓት ቡድን በሰሜን እዝ ላይ ጥቃት ከመፈጸሙ በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች በሰራዊትና በተልዕኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ መደረጉ ተገልጿል። ሆኖም ግን ህወሓት የትግርኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የቡድኑ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር መፍጠሩን ሚኒስቴሩ ገልጿል። አገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ አገራቸውን፣ ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላት የማስኮብለል ስራ ተሰርቷል ያለው ሚኒስትሩ የሰራዊት አባላቱ ተቋማቸውንና አገራቸውን ጠልተው ሳይሆን የህወሓት ቡድን በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት ሀገር መቅረታቸውን ገልጿል። ቡድኑ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማ አስፈጻሚ አድርገው እንደነበርም አስታውሷል። ከዚህ ቀደምም በዳርፉር ተልዕኮ ላይ ተሰማርተው የነበሩት ወደ አገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች ቀርተዋል ያለው መከላከያ ሚኒስቴር ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም ነበሩ ብሏል። በህግ ማስከበርና የህልውና ዘመቻ ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውንና ጥቅማጥቅማቸው ይከበራል። አሁን ላይ ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው አገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል ሲሉም ገልጸዋል። አሁን በሰላም ማስከበር ተልዕኮ ላሉ ከሰራዊት ጋር ግዳጅ እየወጡ ላሉና ለጊዜው ከስራ ውጭ ሆኖ ነገር ግን ደሞዝና ጥቅማጥቅማቸው ተጠብቆ ያሉ ወታደሮች የህወሓት አፍራሽ ፕሮፓጋንዳ ሳይንበረከኩ አገራቸውን እንዲያገለግሉ፣ ቤተሰባቸውን እንዳይበትኑ፣ ጥቅማቸው እንዳይቋረጥና በክህደት ታሪክ እንዳይመዘገቡ የፌዴራል መከላከያ ሚኒስቴር አሳስቧል። ሁሉንም ጫና ተቋቁመው አገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊት አባላትም ተቋሙ ምስጋናውን አቅርቧል። ብልጽግና ፓርቲ ተጨማሪ መረጃዎችን እንዲያቀርብ ብሔራዊ ምርጫ ቦርድ ጠየቀ። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ የኢትዮጵያ ብሔራዊ ምርጫ ቦርድ ጠየቀ። ምርጫ ቦርድ የፓርቲውን ጠቅላላ ጉባኤ ሂደት፣ በጉባኤው የተወሰኑ ውሳኔዎችንና የተደረጉ ምርጫዎችን በተመለከተ ከህጉ አንጻር ለመወሰን ተጨማሪ ሰነዶችና መረጃዎች ማየት በማስፈለጉ
ፓርቲው ከሚያዝያ 25 ቀን 2014 በፊት ሰነዶችን እንዲያቀርብ ጠይቋል። ብሔራዊ ምርጫ ቦርድ ብልጽግና ፓርቲ ተጨማሪ መረጃዎችን ከማብራሪያዎች ጋር እንዲያቀርብ የጠየቀበት ደብዳቤ ከላይ ተያይዟል። ትምህርት ሚኒስቴር በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ለተመረቁ ተማሪዎች መደበኛ ዲግሪ ለመስጠት እንደሚቸገር አሳውቋል። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን ያጠናቀቁ ከ4000 በላይ ተማሪዎች መደበኛ ዲግሪ ማግኘት ባለመቻላቸው ስራ ለመቀጠር መቸገራቸውን ይገልጻሉ። በተማሪዎቹ ቅሬታ ዙሪያ በሪፖርተር ጋዜጣ የተጠየቁት የትምህርት ሚኒስቴሩ ብርሃኑ ነጋ የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንደሚቸገሩ ገልጸዋል። ሰላምና መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪው ይሰጣቸዋል ሲሉም አክለዋል። እስከዚያው ግን በተሰጣቸው ጊዜያዊ ሰርቲፊኬት ስራ መፈለግ እንደሚችሉ ነው ሚኒስትሩ የተናገሩት። በትግራይ ክልል ከሚገኙ ዩኒቨርሲቲዎች ተፈናቅለው በሌሎች ዩኒቨርሲቲዎች ትምህርታቸውን ያጠናቀቁት ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት ወይም ግሬድ ሪፖርት አሰናብቶናል ሲሉ ቅሬታቸውን አሰምቷል። ይህ ወረቀት በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ሚኒስቴሩ ዘላቂ መፍትሄ እንዲፈልግላቸው ጠይቀዋል።